ሰላም እንዴት ዋላችሁ እንዴት አመሻችሁ ሁድ የአምባ ዲጂታል ተመልካቾቻችን የሰኞ ግንቦት 2013 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ባሳለፍነው ቅዳሜ በትግራይ ጉዳይ ተናገሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መሪ ብፁዕ ወቅዱስ አቡነ ማቲያስ ጉዳይ እያነጋገረ ይገኛል። በዛሬው ዕለት ሲኖዶሱ ምላሽ ሰጥቷል። በተመሳሳይ የኙህ አባት ንግግር ካንድ ከሌላ አሜሪካን ሀገር ከሚገኙ የሃይማኖት አባት ነቀፌታን አስተናግዷል። ሰፋ ያለ መረጃ ሰናተናል። በሌላ በኩል ከመቶ በላይ ኢትዮጵያውያን የሰላም አስከባሪ ኃይል አባላት በሱዳን ጥገኝነት መጠየቃቸውን የተባበሩት መንግስታት ድርጅት አስታውቋል። ወታደሮቹ ለምን ጥገኝነት እንደጠየቁት ሰማላችሁ። የምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ከቀናት በፊት በመጪው ምርጫ ላይ ጥያቄ ላነሱት ለአምስቱ የአሜሪካ ሴናተሮች ምላሽ ሰጥተዋል። አንድ ጋዜጠኛ በኦነግ ሸኔ ታጣቂዎች መገደሉም ተነግሯል። አሜሪካ ለምስራቅ አፍሪካ ችግሮች የሾመቻቸው አምባሳደር ጄፍሪ ፌልትማን ወደ ኢትዮጵያ መጥተዋል። አምባሳደሩ በዛሬ ውሏቸው ከማን ጋር እንደተወያዩም እነግራችኋለን። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸው እና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የአቡነ ማቲያስ መግለጫ የግላቸው እንጂ የሲኖዶሱ አቋም አይደለም ተባለ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊና የሲዳማና የጌዲዮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ብፁዕ ቅዱስ አቡነ ማቲያስ ከሰሞኑ የሰጡት መግለጫ የግላቸው እንጂ የቅዱስ ሲኖዶስ ወይም የቋሚ ሲኖዶስ ውሳኔ እንዳልሆነ ገልጸዋል። ብፁዕ አቡነ ዮሴፍ መሰል መግለጫዎች የሚሰጡት የምልዓተ ጉባኤውንና የቋሚ ሲኖዶሱን አዎንታ ሲያገኙ መሆኑን ያስታወሱ ሲሆን ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም ብለዋል። በጉዳዩ ዙሪያ በቀጣዩ ርክበ ካህናት ቅዱስ ሲኖዶስ በአጀንዳ የሚነጋገርበት መሆኑንም አስረድተዋል። ቅዱስ ፓትርያርኩ የሰጡት መግለጫ የቅዱስ ሲኖዶስ ውሳኔ ያለመሆኑን እየገለጽን ይህንንም የዓለም መንግስታት በሀገር ውስጥና በውጭ ያላችሁ ኢትዮጵያውያን እንዲሁም የኢትዮጵያ መንግስት ሊያውቁትና ሊገነዘቡት ይገባል ብለዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መሪ ብፁዕ ወቅዱስ አቡነ ማቲያስ ባሳለፍነው ቅዳሜ በወጣ የቪዲዮ ንግግራቸው ስለ ትግራይ ክልል እንዳልናገር ድምፄ ታፍኗል ማለታቸው ይታወሳል። በትግራይ ክልል የሚካሄደውን ግጭት የአረማዊነት ስራ በማለት የጠሩት ፓትርያርኩ ዓለም አቀፍ መንግስታት የንጹሐን ግድያ የሚቆምበትን መንገድ እንዲፈልጉ ተማጽኗቸውን አቅርበው ነበር። ከዚሁ ጋር በተያያዘ መረጃ የአሜሪካ አምባሳደር ብፁዕ አቡነ ማቲያስን ማነጋገራቸውን ኤምባሲው አስታወቀ። በኢትዮጵያ የአሜሪካ አምባሳደር የሆኑት ጌታ ፓሲ የኢትዮጵያ ኦርቶዶክስ ተዋህዶ መሪ የሆኑትን አቡነ ማቲያስን በመኖሪያ ቤታቸው ጠርተው ማነጋገራቸውን ኤምባሲው በፌስቡክ ገጹ ላይ አስታውቋል። እንደ ኤምባሲው ከሆነ አምባሳደር ጌታ ፓሲና አቡነ ማቲያስ በወቅታዊ የኢትዮጵያ ሁኔታ በተለይ ደግሞ በትግራይ የተከሰተውን ሰብአዊ ቀውስ እንዲሁም ከሁለት ቀናት በፊት በተለቀቀው ንግግራቸው ዙሪያ ውይይት አድርገዋል። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ የአቡነ ማቲያስን ንግግር ነቀፉ። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊቀ ጳጳስ አቡነ ማቲያስ ባሳለፍነው ቅዳሜ ሚያዝያ 30/2013 በተለቀቀ ቪዲዮ ላይ ያስተላለፉትን መልእክት ነቅፈው ምላሽ ሰጥተዋል። ንግግሩ እንደሰሙ ወደ አማካሪያቸው ደውለው የተፈጠረውን ጉዳይ ለማጣራት መሞከራቸውን የገለጹት አቡነ ፋኑኤል የሃይማኖት መሪ የሚያደርገውን ንግግር ይዘትና ውጤት በደንብ መመዘን እንዳለበት በመጠቆም የትግራይ ሕዝብ እንዲጠፋ ሞት ታውጆበታል ብለው መናገራቸውን ጆሮን ጭው የሚያደርግና አስደንጋጭ ነው ብለውታል። በአቡነ ማቲያስ ንግግር ሰበብ የኢትዮጵያ ህዝብ ወደ እርስ በርስ ግድያ ይገባ እንደነበር የገለጹት አቡነ ፋኑኤል ሆኖም የኢትዮጵያ ህዝብ ጨዋ ስለሆነ ይህ ሳይከሰት ቀርቷል ብለዋል። የኢትዮጵያ ሰራዊት በተኛበት ሲታረድ፣ በማይካድራ አማራ ሲጨፈጨፍ፣ በመተከልና ባጣያ አማራ ሲገደል፣ በወለጋና በሻሸመኔ አማራ ሲገደል ዝም ብለዋል በማለትም አሁን አቡነ ማቲያስ ስለ ትግራይ መናገራቸውን ተችተዋል። በሌላ በኩል ብፁዕ አቡነ ፋኑኤል ሊቀ ጳጳሱ ይህን የተናገሩት በአገሪቱ ዲሞክራሲያዊ ለውጦች በመምጣታቸው ነው ያሉ ሲሆን ኢትዮጵያ በለውጥ በእድገት በልማት ጎዳና ላይ ነው ያለችው ሲሉ ተደምጠዋል። በትግራይ የተፈጠረውን ችግር በተመለከተም እርቅም ቢያለው ህወሓት ነው፣ መንግስትማ የኮቪድ ማስክ እንጂ ጥይት መላክ አይፈልግም ሲሉ አክለዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መሪ የሆኑት ብፁዕ ወቅዱስ አቡነ ማቲያስ ቅዳሜ ዕለት በእጅ ስልክ ተቀርጾ በተላለፈ የ14 ደቂቃ የቪዲዮ መልእክታቸው በትግራይ ክልል ተፈጽሟል ያሉትን ግድያ ያወገዙ ሲሆን በጉዳዩ ላይ ቀደም ብለው ቢናገሩም እንደታፈነባቸው መናገራቸው የሚታወስ ነው። የአቡነ ማቲያስ ቪዲዮ መለቀቁን ተከትሎ ዓለም አቀፍ ሚዲያዎች ርዕሰ ጉዳዩን ሲቀባበሉት ተስተውለዋል።
ከመቶ በላይ ኢትዮጵያን የሰላም አስከባሪ ኃይል አባላት በሱዳን ትግኝነት መጠየቃቸውን ተመድ አስታወቀ። በሱዳን የነበራቸውን ግዳጅ የጨረሱ 120 ኢትዮጵያውያን የሰላም አስከባሪ ኃይል አባላት ወደ አገራችን አንመለስም ብለው ዓለም አቀፍ ጥበቃና በሱዳን አገር ጥገኝነት መጠየቃቸውን የተባበሩት መንግስታት ድርጅት አስታውቋል። የሰላም አስከባሪ አባላቱ በቅርቡ በተጠናቀቀው የተባበሩት መንግስታት የዳርፉር ተልእኮ አካል የነበሩ ናቸው። ወታደሮቹ ወደ አገር ቤት አንመለስም ለማለታቸው በይፋ የተነገረ ነገር ባይኖርም በትግራይ ክልል የተፈጠረው ግጭት ተከትሎ ኢትዮጵያ ውስጥ ከተከሰቱት ውጥረቶች ጋር የተቆራኘ ሳይሆን አይቀርም መባሉን ቢቢሲ አስነብቧል። አሶሺየትድ ፕሬስ በበኩሉ ወደ አገራችን አንመለስም ካሉ የሰላም አስከባሪ ኃይል አባላት መካከል ከ30 በላይ የሚሆኑት ወደ ስደተኞች መጠለያ ጣቢያ መግባታቸውን የሱዳን ባለስልጣንን ጠቅሶ ዘግቧል። የሰሜን ዳርፉር ግዛት የስደተኞች ድርጅት ኃላፊ የሆኑት አልፋቲህ ኢብራሂም መሐመድ ይህንኑ አረጋግጠዋል። የስደተኞች ድርጅት ኃላፊው ወደ ኢትዮጵያ ሲመለሱ ክስ ይጠብቀናል በሚል ፍራቻ ለመመለስ ፈቃደኛ ካልሆኑት መካከል 14ቱ ሴት የሰላም አስከባሪ አባላት ናቸው ብለዋል። በተመሳሳይ ከወራት በፊት 15 በደቡብ ሱዳን የነበራቸውን ግዳጅ የጨረሱ የትግራይ ተወላጅ የሆኑ ኢትዮጵያውያን የሰላም አስከባሪ አባላት ወደ ኢትዮጵያ አንመለስም ማለታቸው ይታወሳል። አሁን ላይ ወደ አገራችን አንመለስም ያሉት 120 የሰላም አስከባሪ ኃይል አባላት የትግራይ ተወላጆች ስለመሆናቸው የመንግስታቱ ድርጅት ያለው ነገር የለም። በተጨማሪም 31 ሌሎች የሰላም አስከባሪ ኃይሎች በዛሬው ዕለት ከሰሜን ዳርፉር ይወጣሉ የተባለ ሲሆን እነዚህ የሰላም አስከባሪ ኃይሎች ከትግራይ ግጭት ሸሽተው ወደ ጎረቤት ሱዳን የተሰደዱ በ10 ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን እንደሚቀላቀሉም ተነግሯል። ወይዘሪት ብርቱካን በመጪው ምርጫ ላይ ጥያቄ ላነሱት ለ5ቱ የአሜሪካ ሴናተሮች ምላሽ ሰጡ። የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደክሳ ከቀናት በፊት በመጪው ወር የሚካሄደው 6ኛው ሀገራዊ ምርጫ አሁን ባለበት ሁኔታ ነጻ፣ ሚዛናዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን አያሟላም በማለት በጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ ሆነው ለተሾሙት አምባሳደር ጄፍሪ ፌልትማን ደብዳቤ ለጻፉት 5ቱ የአሜሪካ ሴናተሮች ምላሽ ሰጥተዋል። ወይዘሪት ብርቱካን በምላሻቸው በቅድሚያ የአሜሪካ መንግስት ምርጫ ቦርድ ላካሄዳቸው የተሃድሶና የተቋም ግንባታ ስራዎች ላይ በዩኤስአይዲ በኩል ድጋፍ ሲያደርግ መቆየቱን አንስተው አሞግሰዋል። በሌላ በኩል ከሰሞኑ ሴናተሮቹ ምርጫው አሁን ባለበት ሁኔታ ነጻ፣ ሚዛናዊና ግልጽ ሆኖ ዓለም አቀፍ መመዘኛዎችን አያሟላም ለማለታቸው ግን ምርጫ ቦርድ አከናውኗቸዋል ያሏቸውን ጉዳዮች ዘርዝረዋል። ከነዚህ መካከል ለምርጫ ታማኝነት ማረጋገጫ ናቸው ያሉትን የባለድርሻ አካላት ተሳትፎ በመጥቀስ በአሁኑ ወቅት በቦርዱ ከተመዘገቡ 49 ፓርቲዎች መካከል 46 የሚሆኑት በምርጫው ለመሳተፍ እጩዎች አስመዝግበዋል ያሉ ሲሆን በአጠቃላይ በምርጫው ሪከርድ የሆነ ከ9000 በላይ እጩዎች ተሳታፊ መሆናቸውንም ገልጸዋል። ወይዘሪት ብርቱካን ጨምረውም ምርጫው ዓለም አቀፍ መመዘኛዎችን እንዲያሟላ አስፈላጊ የሆኑ ቁሳቁሶችን መዘጋጀታቸውን እንዲሁም ሌሎች ጉዳዮችን አንስተዋል። ከቀናት በፊት በተመሳሳይ በአሜሪካ ኢትዮጵያ አምባሳደር ፍጹም አረጋ ለሴናተሮቹ ምላሽ መስጠታቸው መነገሩ የሚታወስ ነው። መጪው ሀገራዊ ምርጫ ላይ ጥያቄ በማንሳት ደብዳቤውን የጻፉት ሴናተሮቹ ቤንጃሚን ኤልካርዲን፣ ቲም ኬን፣ ጃኪ ሮስን፣ ኮሪኤ ቡከር እና ጄ ማርኬ ነበሩ። ኦቢኤን ባልደረባው ሲሳይ ፊዳ በሸኔ ታጣቂዎች እንደተገደለበት አስታወቀ። የኦሮሞ ብሮድካስቲንግ ኔትወርክ ወይም ኦቢኤን ጋዜጠኛ ሲሳይ ፊዳ ትላንት 11 ሰዓት ከ30 ላይ ከሰርግ ሲመለስ በመኖሪያ ቤቱ አካባቢ በሁለት የሸኔ ታጣቂዎች የግድያ ወንጀል እንደተፈጸመበት በቄለም ወለጋ ዞን ፖሊስ መምሪያ አካባቢው ሰላም አስከባሪ ምክትል ዳይሬክተር ኢንስፔክተር አህመድ ያሲን ነግረውኛል ብሎ የሚሰራበት ጣቢያ ዘግቧል። የወንጀሉ ፈጻሚዎች ማንነት እንደተደረሰበትና በቅርብ ክትትል እየተደረገ መሆኑንም ኢንስፔክተሩ ገልጸዋል። ሲሳይ ፊዳ መልካም ስነ ምግባር ያለው ለህዝብ ሀቅ በትጋት የሚሰራ ጠንካራ ጋዜጠኛ ነበር ያለው ኦቢኤን ለቤተሰቦቹ መጽናናትን ተመኝቷል። አምባሳደር ጄፍሪ ፌልትማን የኢትዮጵያ ጉብኝታቸውን ጀመሩ። ከባለፈው ሳምንት አንስቶ በግብጽ በኤርትራና ሱዳን ጉብኝት ላይ ነበሩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ወደ ኢትዮጵያ መጥተዋል። በዛሬው ዕለት ከውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ጋር መወያየታቸው የተነገረው ፌልትማን በቀጣይ ከጠቅላይ ሚኒስትር አብይ አህመድ ጋር ይወያያሉ ተብሎ ተጠብቋል። በዛሬው ዕለት ዲፕሎማቱና ዶክተር ስለሺ ኢትዮጵያ በአባይ ወንዝ ላይ የገነባችው ባለው ታላቁ የህዳሴ ግድብና የሶስትዮሽ ድርድር ላይ አተኩረው መወያየታቸው የተነገረ ሲሆን በዚህ ውይይት ላይ በኢትዮጵያ በኩል የህዳሴ ግድብ ተደራዳሪዎች ተገኝተዋል ሲል ፋና ዘግበዋል። በጆ ባይደን አስተዳደር በቅርቡ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ሆነው የተሾሙት አምባሳደር ፌልትማን በቀጠናው ያሉ አለመግባባቶች በተለይም የህዳሴው ግድብ ጉዳይና ኢትዮጵያና የሱዳን የድንበር ውዝግብ በሰላማዊ መንገድ እንዲፈታ ለማድረግ በሀገራቸው ኃላፊነት ተጥሎባቸዋል።
አምባሳደሩ በሱዳን በነበራቸው ቆይታ በህዳሴው ግድብ ጉዳይ በአፍሪካ ህብረት መሪነት የተጀመረው ድርድር እንዲቀጥል ማሳሰባቸው የሚታወስ ነው። ሶስቱም ተደራዳሪ ሀገራት ካልፈቀዱ በስተቀር አሜሪካ ጣልቃ የመግባት ፍላጎት እንደሌላትም ነው አምባሳደሩ የገለጹት። በአዲስ አበባ ከ300 በላይ ቦታዎች የጸጥታ ስጋት አለባቸው በሚል መለየታቸውን የሰላምና ጸጥታ አስተዳደር ቢሮ አስታወቀ። የከተማው የሰላምና ጸጥታ ቢሮ ጉዳዮች አፈታትና መረጃ ዳይሬክተር አቶ ማስረሻ ሀብቴ ያሸገር እንደነገሩት በከተማው የጸጥታ ስጋት አለባቸው ተብሎ የተለዩት 312 ቦታዎች ናቸው። በሁሉም ክፍለ ከተሞች ውስጥ በሚገኙ 44 ወረዳዎች ይገኛሉ የተባሉት ቦታዎቹ የሁሉንም ትኩረት የሚሹ በመሆናቸው የተለዩ መሆናቸውን ገልጸዋል። እነዚህ ቦታዎች ከመሬት ወረራ ጋር በተያያዘ የብሔር ግጭት፣ የቡድን ግጭት፣ ከባድ ወንጀል የሚፈጸምባቸው፣ የቡድን ጸብ የሚፈጥሩ ያሉባቸውና ከቤተ እምነቶች ጋር የተገናኙ ናቸው ብለዋል። ከ200 በላይ ምርጫ ጣቢያዎችም የጸጥታ ስጋት ሊኖርባቸው ይችላል ተብለው መለየታቸውን የገለጹት ኃላፊው የእነዚህ ቦታዎች ሁኔታ ደረጃው በጣም ከፍተኛ ነው ላይባል ይችላል ሲሉም ገልጸዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎን እንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ42 ብር ከ26 ሳንቲም ተገዝቶ በ43 ብር ከ10 ሳንቲም ሲሸጥ ውሏል። አንድ ዩሮ በ51 ብር ከ2 ሳንቲም ሲገዛ በ52 ብር ከ4 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ56 ብር ከ14 ሳንቲም ተገዝቶ በ57 ብር ከ26 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ41 ሳንቲም፣ መሸጫው ደግሞ 10 ብር ከ61 ሳንቲም ነበር። የሳውዲ ሪያል 10 ብር ከ19 ሳንቲም ተገዝቶ በ10 ብር ከ40 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።